በስመ አብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን። ትርዳችሁ ቤተሰቦቼ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባርካችሁ ትርዳችሁና ለተመረጣችሁ ሁላችሁም እንደምን ቆያችሁ? እግዚአብሔር ቸርነቱን ከኛ ስላላቀ ምሕረቱን ስላበዛልን ክብር ይገባዋል፣ ምስጋናም እንዲሁም ይገባዋል። እንግዲህ ትናንት ለእህቶቼ ሁልጊዜ ተፈቃሪ ሆኖ ስለመገኘት ብዙ ሀሳቦችን እንደተካፈልና እንደተማራችሁበት ተስፋ አረጋለሁ። አስተያየታችሁንም አንብቤ ያለው እንግዲህ የምትቀርቡት ሰው ምን ያህል ታማኝ ነው፣ እንዴት ነው ታማኝነቱን የምታውቁት ቢለው ሁሉ ዛሬ የምንነጋገረው እንግዲህ ሰው ተቀምሶ አይታወቅም፣ ዝም ብሎ ታይቶም አይታወቅም። በቁመናው፣ በመልኩ፣ በውበቱ ወይም በመልኩ በውበታ ጀርባ የተሰወረውን ነገር ጊዜ ወስዶ ማየት ማስተዋል ይፈልጋል። እግዚአብሔርም ቃል የሚነግረን ምንድን ነው? ምሳሌ 4:3 ላይ ቤት በጥበብ ይሰራል በማስተዋል ይጸናል ይላልና፣ እንዴት ነው የምታስተውዩ? አብሮሽ ያለው ሰው፣ አብሮሽ ያለው የፍቅር ጓደኛሽ በእርግጥም ከልቡ ነው ወይ አብሮሽ ያለው የሚለውን ማየት አለብሽ። አሁን ይሄ ትምህርት ትዳር ለያዛችሁ ሰዎች ባላችሁን የምትገመግሙበት ትምህርት አይደለም። ያ ሌላ ዓለም ነው። ያንን በሌላ መንገድ ነው የምናየው። ነገር ግን አሁን በተለይ ያልተጋቡ ሰዎች ፍቅራቸውን የሚገመግሙባቸው ነጥቦች ነው የምናየው። የመጀመሪያው ነጥብ ምንድን ነው? በእርግጥ የሰው እውነተኛ ፍቅር ያለው እንደሆነ የምትረጁው መንፈስሽ ይነግርሻል። እና ምንድን ነው አንዳንዴ ትከሻችን ነገረን የምንለው ነገር አላል? በውስጣችን በህሊናችን አለ መንፈስ ቅዱስ ሰዎችን የሚናገርበት ጊዜ ስላለ ምችት ይልሻል፣ በጣም ይመችሻል። አይምሮሽን አይቆረቁረውም። አብረሽ ስታሳልፊው የጥፋተኝነት ስሜት አይሰማሽም። ደስተኛ ነሽ በሚያደርገው ከሱ ጋር ባለች ነገር እና ደስታ የመንፈስ ቅዱስ ምልክት ነው። በእርግጥ ስሜታዊ ደስታ አለ፣ ዝም ብሎ ሳያስተውሉ የሚነዱበት ደስታ አለ። እንደዚህ አይነት ደስታ ሳይሆን እያየሽም እየተረዳሽም ግን ውስጥሽ አይምሮሽ ሰላም ይሰማዋል እና አብረሽ ስትሆኝ ይመችሻል። ሰላም ጸጥታ በውስጥሽ በጣም ትልቅ ጸጥታ ይሰማሻል። ይሄ እንግዲህ በትክክልም ትክክለኛ ፍቅር ከወደድሽው ሰው ጋር ትክክለኛ ፍቅር ግንኙነት እንዳላችሁ ያም ሰው አንቺን የሚወድበት ፍቅር መንፈስሽም እንደተቀበለው ነው የሚያሳየው። ያው ስሜታችን አንዳንድ ነገሮች ቢቀበል ህሊናችን መንፈሳችን የማይቀበልበት ጊዜ አለ። ታውቃላችሁ፣ የተጠራጠርን የምንወድበት የተጠራጠርን የምናፍቅርበት ጊዜ አለ እና መንፈሳችን ያንን ሲቀበል ግን በትክክልም እውነትን የሚናገረው አካላችን ሊናችን ተቀብሎታል። እውነተኛ ወይም የሚገጥም ነገር መሆኑን የምታይበት ምልክት ነው። ሁለተኛ የልጁ ባህሪ የሚቀያየር ባህሪ አይኖረው እና አምናም እንደምታውቂው ዘንድሮ ደግሞ እንዲሁ ቀናት በተቆጠሩ ጊዜ ከአንቺ ጋር ያለውን ግንኙነት ሳይለውጥ የሚቀጥል ስሜቱም የማይለወጥ የማይለዋወጥ ዛሬ ሰው ነገ አፈር የሚሆን አንዳንዴ ልም ብሎ ጠፍቶ ከብዙ ቀን በኋላ እንደገና የሚደውል አንቺ ስትደውይ ስልክ የማያነሳ እሱ ሲደውል ደግሞ ሲፈልግ የሚደውልልሽ እንዲህ ያልተረጋጋ ሰው አይደለም። እውነተኛ አፍቃሪ፣ እውነተኛ ወዳጅ ሁልጊዜም የማይለዋወጥ ነው። ምናልባት ደካማ ጎን ቢኖረው ወይ መርሳት ይሆናል ወይ ስራ መብዛት ይሆናል። እንደምታውቂው ያው ድሮም እንደምታውቂው እንጂ የተለየ አይሆንም። ምናልባት ጊዜ ሰፊ ጊዜ የሌላቸው ብዙ ወንዶች አሉ። ሰፊ ጊዜ የሌላትም ብዙ ሴት አለች። ለፍቅር ግንኙነት አብሮ ለማሳለፍ፣ ለመጫወት፣ ለመመካከር
እርስ በርስ ለመተዋወቅ ብዙ ጊዜ የማይኖረው ሰው መሆኑን ሲጀመርም ታውቂዋለሽ። ግን የሆነ ጊዜ በየቀኑ በየሰዓቱ በየደቂቃው ያገኘሽ እንደገና በስድስት ወር አንዴ ወይም በሶስት ወር አንዴ የምታገኘው አይነት ሰው የሚቀየር ሰው መሆን ከሚሆን ከሆነ ይሄ ሰው ምናልባት ከአንቺ ጋር ያለው ግንኙነት በትግል እንዳለ ነው የሚያሳየው። ትክክለኛው ሰው ትክክለኛነት ይታይበታል። የሚቀየርና የሚለዋወጥ የፍቅር ግንኙነትና ባህሪ አይታይበትም። ይሄ እንግዲህ ሌላው የምትለይበት ምልክት ነው። ሶስተኛው ፈጽሞ አይዋሽሽም። የሚወድሽ ሰው አይዋሽሽም። ምክንያቱም መዋሸት ላለመተማመን ትልቅ በር እንደሚከፍት ታውቂያለሽ። ስለዚህ አይዋሽሽም። ምናልባት ቀጠሮሽ የሆነ ነገር ስላልተመቸው ቅር ይላታል ብሎ ውሸት ዋሽቶ ያሳምንሽ። ምናልባት ቀጠሮ ላይ ሳይገኝ ቀርቶ ወይም እጅ ስልኩ ቻርጅ ጨርሶ በሆነ ነገር ብቻ ቀርቷል ልበላ አልተገናኛችሁ፣ በማግስቱ አንቺን ለማሳመን የሚነግርሽ ትክክለኛውን ነገር ነው። ምናልባት ቀጠሯችሁን ረስቶት እንኳን ከሆነ ትክክለኛው ሰው ረስቼው ነው የቀረሁት ነው የሚልሽ እንጂ ሌላ ውሸት ደርድሮ አንቺን ለማሳመን አይሞክርም። ሰው ደግሞ ሲዋሽ ያስታውቃል። ሴቶች በተፈጥሯችሁ የሚዋሹ ወንዶችን በቀላሉ እንደምታውቁ የስነ ልቦና ሰዎችም ይናገራሉ። ከወንዶች ይልቅ ሴቶች የሚዋሹ ወንዶችን ያውቃሉ። ስለዚህ ሲዋሽ ታውቂዋለሽ። በእርግጥ አንዳንድ ሰዎች ያደጉበት የተበላሸ ስርዓት ጥሩ ሰዎችም ሆነው ለውሸት የሚጋብዛቸው አንቺን ቅር ይልሻል ብለው የሚያስቡ የሚዋሹ ሰዎች ይኖራሉ። እነዚህ በመታረም የሚስተካከሉ ሰዎች ይኖራሉ እና ግን በአብዛኛው ግን ትክክለኛ ሰው ትክክለኛ ነው፣ አይዋሽም። ጥፋቱንም ስህተቱንም የገጠመውንም ነገር ይናገራል። ባልዋሸሽ ጊዜ ደግሞ ምንድን ማድረግ ያለብሽ ልታምኙ ይገባል። አንዳንድ ሴቶች ባልዋሻቸው መጠን አብዛኛው ውሸታም ዓለም ስለሆነ ያለንበት ዓለም ይዋሽኛል ብለው ስለሚያስቡ እውነቱን አላምን ይሉታል። እንዳታለላቸው ይሰማቸዋል በየቀኑ። ስለዚህ ምን እያረጉት ይመጣሉ? ያንን ሰው አታላይ ሰው ያረጉታል፣ የሚዋሽ ሰው ያረጉታል። ካላመነችኝማ ውሸት የለምና እውነት የለምን እናገራለሁ ብሎ ሌላ ወደ ፈጠራ ታሪክና ወደ ውሸት ልምምድ ሊያስገቡት ይችላሉ። ስለዚህ እውነተኛውን ነገር ነው የሚናገረው። እውነተኛውን ነገር የሚናገር ሰው ደግሞ እውነቱን ማክበር መቀበል ያስፈልጋል። ቢያናድድ እንኳን ለምሳሌ ረስቼውን የቀረሁት ቢለሆን ልክ ነው፣ በቃ የተናገረው እውነት ነው፣ እውነቱን መቀበል ያስፈልጋል። ማንም ሰው በውሸት ረስቸው ነው ብሎ አይመልስም። ስለዚህ የሚዋሽሽ ሳይሆን እውነተኛውን ነገር የሚነግርሽ ነው። ሌላው ምንድን ነው? የሚወድሽ ትክክለኛ አፍቃሪሽ መሆኑን የምታውቂው ከአንቺ ጋር በሚያሳልፈው ጊዜ ደስተኛ ነው፣ ቢሆንም ባይሆንም። አንዳንዴ ሁሉም ነገሮች ላይ ይሳኩ ይችላሉ። አብራክሽ ስትገናኙ የምትጨቃጨቁባቸው ጉዳዮች ሊኖሩ ይችላሉ፣ ግን ያ አይረብሸውም፣ አይቀርም። በዛ ምክንያት አኩርፎ አይቀርም። ወይም ደግሞ አንቺ ክርስቲያን ነሽ፣ ክርስቶስን ትወጃለሽ፣ ወደ አልጋ እንሄድ ሲልሽ ነው እኔ እስከ ስጋው ደግሞ እስከ ኪዳን ድረስ ታግሼ ለመቀመጥ መታገስ አለብሽ ስትይው አትወጅኝም፣ አትሰሚኝም፣ ለእኔ ስሜት አጠናቀኝ ብሎ የማይቆጣ ነው። ምክንያቱም የሚያስበው አንቺ የአንቺን ክብርሽንም ጭምር ነው ተቀብሎ የሚኖረው። ይሄ የአንቺ ክብር መሆኑን ያውቃል። እና ጓደኛዬ ጨዋ ናት እግዚአብሔር የምትፈራ ናት ብሎ ከአንቺ ጋር ይቀጥላል እንጂ ይሄን ስላልሽው ስልክ ዘግቶ አጠፋፍቶ አይሄድም። ምክንያቱም መንፈሳዊ ልዕልናሽን አክብሮ የሚኖር ይሄኛው የአንቺ ትክክለኛ ወዳጅ አፍቃሪ ነው። ምክንያቱም ሰው አንቺነትሽን ከተቀበለሽ ከጥንካሬሽም ከመንፈሳዊነትሽም ከሁሉ ነገርሽም ጋር አንድ ላይ የሚቀበለው መልክሽን ብቻ የሚቀበል ሰው የሚፈልገው ሌላ ነገር ብቻ ሊሆን ይችላል። መንፈሳዊነትሽን የማይቀበል ከሆነ ያ ሰው ልክ አይደለም ከአንቺ ጋር በመሆኑ። የሆነ ነገርሽን ነጥሎ መቀበል የለበትም እና በትክክልም የሚወድሽ ሰው ሀሳብሽን፣ እምነትሽን፣ ምርጫሽን የሚያከብር ነው ማለት ነው። ሌላው የሚያፈቅድሽ ሰው ይቅርታ ይጠይቅሻል፣ ቅር እንዲልሽ አይፈልግም። በሆነ ነገር ስህተት ሰርቶ አጥፍቶም ከሆነ ችግሩን ለማስተካከል የበኩሉን አስተዋጽኦ ያደርጋል ማለት ነው። ያ ደግሞ ይቅርታ እስከመጠየቅ ድረስ ሊያደርስ ይችላል። ይቅርታ መጠየቅ ራስን ዝቅ አድርጎ የማየት የትህትና ራስን በወንድም ፊት ዝቅ አድርጎ በትህትና የማሰብ ነገር ነው ይቅርታ። እና ይህን መንፈሳዊ እሴት
ታገኝበታለሽ። አንቺን ማጣት ስለማይፈልግ አንቺን ይቅርታ ለመጠየቅ ወደ ኋላ አይልም። አንዳንድ ሰው በቃ ትቢቱን ተሸክሞ ትቢቱን ፍቅረኛ አድርጎ ትቢቱን ወይ ትቢቷን ባላርጋ ወይ ትቢቱን ሚስት አድርጎ መኖር የሚፈልግ ሰው አለ። ሞቼ እገኛለሁ ይቅርታ አልጠይቅም ብሎ ትቶ የሚጠፋ ሰው አለ። ነገ ይህን ሰው ብታገቢው በምንድን ነው ሀገራችሁ ትዛልቁ የምትችሉት? ይሄኛው ሰው ግን ወዳጅሽ፣ ትክክለኛ አፍቃራሽ ግን ይቅርታ ይጠይቅሻል። እንዳጠፋ ሲሰማው እሱን ያስተካክላል። አንቺንም ደግሞ ስታጠፊ በቅንነት ለማረም ወደኋላ አይልም፣ አይፈራሽም። አይፈራት ማለት ልክ ያልሆነ ፍርሃት አይፈራሽም። በቃ ይሄ ልክ አይደለም፣ ይሄ እኛን ግንኙነት ያበላሻል፣ የኔንም ልብ ይጎዳል፣ ያንቺንም ይጎዳል ብሎ በግልጽ የሚናገር ግልጽና ቀጥ ያለ ሰው ነው እንጂ ዝም ብሎ እያሽፈየ እያለባበሰ በጎን ስለ አንቺ ክፉ ነገር የሚናገር ሰው አይሆንም፣ የወድ ሰው ማለት ነው። ሌላው ምንድነው? መዋለ ስሜት፣ መዋለ ፍቅር፣ መዋለ ጊዜ ወደ አንቺ ለአንቺ ያመጣል። በጣም ብዙ ጊዜ በንግድ ዓለም መዋለ ነው ይባላል። ገንዘብን ኢንቨስት የሚያደርጉ ነጋዴዎች እንዳሉ ሁሉ በአንቺ ላይ ጊዜን፣ በአንቺ ላይ ፍቅርን፣ ስሜትን፣ አጋርነትን ጭምር ይከፍላል። ከአንቺ ጋር በመክፈሉ ደስ ይለዋል እና ቅር አይለውም። ይህም በማድረጉ ለአንቺ ጊዜ በመስጠቱ እንደተቸገረ አይሰማውም፣ እየተነጫነጨም አያደርገውም። ስሜቱንም እንደዚሁ ሲገልጥልሽ፣ ሲያካፍልሽ፣ ሲያወራሽ የሚያደርገውን አይቆጥብም የሚወድሽ ከሆነ እና ፍቅሩንም እንዲሁ ሲሰጥሽ እንደዚሁ ማለት ነው። ስለዚህ የሚወድሽ ሰው ልዩ ምልክቱ ይሄ ነው። መጨረሻውና ትልቁ ነገር ምንድነው? እንድትጎጂ በፍጹም አይፈልግም። ሁልጊዜም ቢሆን እግርሽ ስር ያለውን እንቅፋት ጎንበስ ብሎ የሚያነሳ ነው። እንድትጎጂ እንዲከፋሽ አይፈልግም። የራሷ ጉዳይ ነው ብሎ መሄድ የማይችል ሰው ነው አንቺን በትክክል የሚወድሽ ሰው። የራሷ ጉዳይ ነው ብሎ በግጥ አንዳንድ ስሜታዊ ሰዎች እየወደዱ እንደዛ ሊሉ ይችላሉ፣ ግን በአብዛኛው ትክክለኛ ወዳጅ የራሷ ጉዳይ ነው አይልም። የአንቺን ጉዳይ እንደ ራሱ ነው የሚቆጥረው። የአንቺን ንዴት እንደ ራሱ ንዴት፣ የአንቺን ብስጭት እንደ ራሱ ብስጭት፣ የአንቺን ትዕግስት እንደ ራሱ፣ ሁሉ ነገርሽን እንደ ራሱ ይመለከታል። የእግዚአብሔርም ቃል ወንድሜን እንደ ራስህ ውደደው እንደሚል በዛ የእግዚአብሔር ቃል ልክ አንቺን ይመለከታል ማለት ነው። ስለዚህ እንዲከፋሽ አይፈልግም። የራሷ ጉዳይ ብሎ እንደ ልቡ የሚናገር፣ እንደ ልቡ የሚያደርግ፣ እንደ ልቡ የሚጠፋ፣ እንደ ልቡ የሚመጣ ሰው አይሆንም። ኃላፊነት የሚሰማው አፍቃሪ መሆኑ በፊትሽ ይታያል። ስለዚህ ያ ለአንቺም ለስሜትሽም ግልጽ ሆኖ ይታያል እና እነዚህ ነገሮች በጣም የሚወድ ሰው አብሮች ሲኖር የሚያሳይሽ ከሚያሳዩሽ ብዙ ምክንያቶች አንዱ እነዚህ የተወሰኑት ናቸው። እንግዲህ እግዚአብሔር ከፈቀደ ደግሞ ሌላ ጊዜ በደንብ በሰፊው እንነጋገራለን። እግዚአብሔር ይባርክሽ፣ ህይወትሽን ያብራ፣ ቤታችሁን ይባርክ፣ ኑሯችሁን ይባርክ፣ ፍቅራችሁን ይባርክ። ወደ ክርስቶስ ወደሚወድሽ ወደ ጌታሽ ወደ አምላክሽ የምትመልሽበትን የልብሽን መንገድ እግዚአብሔር ያቅና። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። ደህና ቆዩ።